ጠናስተልኝ ተመልካቾቼ ዛሬ ጀላችሁ የቀረብኩት በኑቴላ ቸኮሌት የተዘጋጀ ለልጆችም ሆነ ለአዋቂዎች የሚሆን ምርጥ ዳቦ ነው። እንደምትወዱት እርግጠኛ ነኝ። አሁን ወደ አሰራሩ እንሄዳለን። የቸኮሌቱን ዳቦ ለማዘጋጀት የሚያስፈልገን 2 ኩባያ የዳቦ ዱቄት፣ ዘይት 1 ሾርባ ማንኪያ እርሾ፣ ግማሽ ኩባያ የኑቴላ ቸኮሌት፣ 3/4 ኩባያ ሞቅ ያለ ውሃ፣ 1 ሾርባ ማንኪያ ስኳር፣ ሩብ ሻይ ማንኪያ ጨውና 2 እንቁላል ናቸው። በምናቦካበት ዕቃ ላይ ሞቅ ያለውን ውሃ፣ እርሾውን፣ ስኳሩን፣ ጨውንና ዘይቱን እናስገባና ኩፍ እስኪልልን እንጠብቃለን። እርሾአችን ልክ እንደዚህ ኩፍ ሲልልን ያዘጋጀነውን እንቁላሎቹን አንድ ባንድ እናስገባለን። ከዛም ዱቄቱን እናስገባና እናቦካዋለን። ዱቄቱን ሽት አድርገን ካቦካን በኋላ በንጹህ ጨርቅ ወይም ፎጣ ሸፍነን ሞቅ ያለ ቦታ ላይ እናስቀምጣለን ኩፍ እስኪልልን ድረስ። ለጥልክ እንደዚህ ኩፍ ካለልን በኋላ እምናስተካክልበት ጠረጴዛ ላይ እንወስድና እንደምንፈልገው ቅጥነትና ወፍረት ያደረግን እናስተካክለዋለን። ኑቴላውን ለ15 ሰከንድ ያህል ማይክሮዌቭ ውስጥ አቅልጨዋለሁ። አሁን ደሞ ሊጣችንን እንደምንፈልገው ወፍረትና ቅጥነት ያደረግን እናስተካክለዋለን ቴብሉ ላይ። ሊጣችንን ልክ እንደዚህ ካስተካከልን በኋላ ያቀለጥነውን ቸኮሌት ያደረግን ሙሉ ለሙሉ እናዳርሰዋለን። አሁን ደግሞ ስፋቱን እንደየምርጫችን ያደረግን ሊጡን እንቆርጣለን። ሊጡን ልክ እንደዚህ ሽንሽን ካደረግነው በኋላ ግማሽ ለግማሽ እናጥፋለን መጀመሪያ። ከዛ 3 ጊዜ ነው እንጠመዝዘው። ሊጡን መጋገሪያችን ላይ ልክ እንደዚህ ካስተካከልን በኋላ ኦቨናችንን 350 ወይም 180 አድርገን ከ15 እስከ 20 ደቂቃ ባለው ውስጥ እናበስለዋለን። በ20 ደቂቃ ውስጥ እንደዚህ ቆንጆ ሆኖ በስሏል። ይሄን ይመስላል ምርጥ የቸኮሌት ዳቦ። እንደወደዳችሁ ትርግጠኛ ነኝ። አስተያየት ጥያቄ ካላችሁ ቀበላለሁ። አመሰግናለሁ። ደህና ሁኑ።